اسرائيل بإيران لاي تجمعاري تقاتل مفتسم زججتي ياد الرقشنو تبلوان يا اسرائيل يدهن النت كابيني بإيران لاي تجمعاري تقاتل مفتسم اهو دامشاشون زج سبسابا مادرقوني تنقرو يا إيران ملاشم كوديو يتطبق ايجينيال بليلا بكل يا إيران منقست اسرائيل اللممتات بجيلا يلوتن هلو نميت أرمس ساريوش التك أمع اللوسيل زاج شاونا السمتوان باك أي بحر زوريا تقاتوشن يفتسم ميجينيوت يا يمنو جهوتيوش باندكن سوست مركبوشن آغايتوان سوست مركبوش ود اسرائيل سيك أنون دنبر يتات عقبون نوك علاق باي بمغلج آه يفادر قوان بسامتو مجرشا ود إيران ميسايل تقاتي فتسمتشو اسرائيل يا إيراقن يا يركل المتقما إيران ناس قطتوال يا إيراق منغست اسرائيل فتسمتشون تقبار بمكعوم لا تبابروت منغستات رجت قريتاونا قربوان بيوكرين الجمي جنيو يا مرابياني طور مساريوش بروسيا جي يقبونو باونو قزيم يا يوكرين يطور مساريا مغازنوش يتمنى منو مهونو تزقوال سلام تين أستلن يه سامونينيا واتادراي مرجا چننو سامونينيا واتادراي مرجا يتلايو علماك اف واتادراي زيناوچن ودن نانتا من نادرس بات انقرا چننو لزاريم يتلايو واتادراي مرجاوچن ودن نانتا لمارس زق جتا چننا تانا قنال لايكننا سبسكرايبي يادرقاچو اسكفتس آميو عبراچون قويو يه قدامي مالداو يسرايل طور تقات يسرايلن منغس تلاس دستم يسرايل منغس تجعماري تقات بإيران لاي فلقال ያለፈ ሳምንት ቅዳሜ ኢራን ላይ ያደረሰችው የሚሳኤል ጥቃት ያላረካት እስራኤል በኢራን ላይ አዲስ ጥቃት ለተሰነዘረ መሆኑ ተሰምቷል። የእስራኤል የደህንነት ካቢኔ በኢራን ላይ ተጨማሪ ጥቃት ለመፈጸም እሁድ አመሻሹን ዝግ ስብሰባ ማድረጉን የተነገረው በፈረንጆቹ የቀን አቆጣጠር ኦክቶበር 19 ከሊባኖስ የተተኮሰም የድሮን ጥቃት የጠቅላይ ሚኒስትር ቤንያሚን ኔታንያሁን መኖሪያ ቤት መምታቱና የቅዳሜው የሚሳኤል ጥቃት በኢራን ላይ ያደረሰው ጉዳት አነስተኛ መሆኑ እስራኤል ሌላ ጥቃትን እንድትሻ አድርጓታል። የእስራኤሉ መገናኛ ብዙሃን ቻናል 13 ይዞት በወጣው በዚህ መረጃም ከሊባኖስ ወደ ኔታንያሁ መኖሪያ ተሰቆሰው ድሮን በኔታንያሁ ቤተሰብ ላይ ጉዳት ባደረሰም እስራኤል ግን ጥቃቱን የመበቀል ፍላጎት አላት። የቅዳሜ ማለዳው የበቀል ርምጃም ታዲያ ለኢራን የሚሳኤል ጥቃት የተሰጠ ምላሽ እንጂ ለድሮን ጥቃቱ ተብሎ በእስራኤል በኩል የተፈጸመ ጥቃት እስካሁን የለም። ቅዳሜ ማለዳውን የእስራኤል ጦር ከተዋጊ ጀቶቹ ላይ ለአራት ሰዓታት የቆየ የሚሳኤል ጥቃትን በኢራን ወታደራዊ ይዞታዎች ላይ ፈጽሟል። ኢራን ለእስራኤል ጥቃት ካሁን በኋላ ምላሽን እንዳትሰጥ አሜሪካን ጨምሮ በበርካታ ሀገራት ብትጠየቅም ኢራን ግን የበቀል ርምጃን እንደምትወስድ በአያቶላ ካሜኒና በፕሬዝዳንቷ በኩል አሳውቃለች። እስራኤል ታዲያ የኢራን የበቀል ርምጃ ሳይጀምር ተጨማሪ ጥቃትን የመፈጸም ፍላጎት አላት ነው የተባለው። በተያዘ መረጃ እስራኤል ከሄዝቦላ በኩል የሚተኮሱባትን ድሮኖች ለመቆጣጠር መቸገሯ ተሰምቷል። የሄዝቦላ ድሮኖች ከታሰበው በላይ በእስራኤል ወታደሮች ላይ ጉዳት ያደረሱ መሆናቸው ነው የተነገረው። የቤንያሚን ኔታንያሁ መንግስትም ታዲያ የሄዝቦላን ድሮኖች ለመከላከል በሚል አዲስ የጦር ስትራቴጂ እየነደፈ እንደሚገኝ ተሰምቷል። የሁቲ ታጣቂዎች 3 የእስራኤል መርከቦችን አጋዩ። የየመኑ ታጣቂ ቡድን ሁቲ 3 የእስራኤል መርከቦችን መምታቱ ተነግሯል። በቀይ ባህርና በአረቢያን ባህር ላይ የሚገኙ የእስራኤል መርከቦች ናቸው የጥቃቱ ኢላማ የሆኑ ተብሏል። የሁቲ ቃል አቀባይ የሃያ ሳሬ በቴሌቪዥን ፊት በመቅረብ ነው ጉዳዩን ሰፋ ባለ መግለጫ የሰጡት። ኤሲሲ ሞንትሪያል፣ ማርሳክ፣ ኮሎናና ሞታሩ ጥቃቱ የደረሰባቸው መርከቦች ስምሆኑም ተነግሯል። የሁቲ ታጣቂ ቡድን የመጀመሪያዎቹን ሁለት መርከቦች ለማጥቃት ድሮን መጠቀሙን የቡኑ ቃል አቀባይ ይፋ ያደረጉ ሲሆን ሶስተኛውን መርከብ ደግሞ በሚሳኤል የነዳጅ ማጣራቀሚያውን በመምታት ነው ያጋየ ነው ብሏል። ሶስቱ መርከቦች ሁቲ ያስቀመጠውን ህግ በመጣስ ወደ እስራኤል ሊያቀኑ ሲሉ መመታታቸውንም ታጣቂ ቡኑ ይፋ አድርጓል። ከፍተኛ የአሜሪካና የሌሎች ምዕራባውያን ሀገራት የጦር መርከቦች ከቅርብ ጊዜ ወዲህ በዚህ ቀጠና ከፍተኛ ጥበቃን ማድረግ ቢጀምሩም የሁቲን ጥቃት ግን መከላከል ሳይችሉ ቀርቷል። በቀጠና ያለው የአሜሪካ ጦር ከሶስቱ መርከቦች አንዱን መርከብ በሁቲ ታጣቂ ቡድን መመታት አምኗል። ያሁኑ የሁቲ ታጣቂ ቡድን የመርከቦች ጥቃት ለቅዳሜ ማለዳው የእስራኤል የኢራን ጥቃት የበቀል ርምጃ መሆኑ የተነገረ ሲሆን ታጣቂ ቡድኑ እስራኤል ጋዛ ለቃ ካልወጣችና የሊባኖስ ዘመቻዋን ካላቆመች በመርከቦች ላይ የሚወስደውን ጥቃት ፈጽሞ እንደማያቋርጥ ገልጿል። ታጣቂ ቡድኑ ከእስራኤልም ሆነ ከምዕራባውያን ሀገራት ለሚሰነዘርበት የበቀል ርምጃ ምላሽ ለመስጠት ዝግጁ መሆኑንም ይፋ አድርጓል። በሌላ በኩል የእስራኤል ፓርላማ የመንግስታቱ ድርጅት የፍልስጤም የስደተኞች ኤጀንሲ በሀገሪቱ ውስጥ እንዳይንቀሳቀስ ውሳኔ አሳልፏል። ውሳኔው የእስራኤል አጋር የሆኑ ምዕራባውያን ሀገራት የጋዛም ሰብአዊ ቀውስ እየተባባሰ ነው በሚል የሚያቀርቡትን ስጋት ይበልጥ የሚያጠናክር ሆኗል።
እስራኤል ግን የተወሰኑ የፍልስጤም ስደተኞች ኤጀንሲ ሰራተኞች በጥቅምት 7 የሐማስ ጥቃት ተሳትፏል አንዳንዶቹም የሐማስና ሌሎች ታጣቂ ቡድኖች አባላት ናቸው በሚል ስትወቅስ ቆይታለች። እስራኤል ያየር ክልልን በመጠቀም ኢራንን ማጥቃቷ አግባብ አይደለም። ኢራቅ እስራኤል ያየር ክልልን ጥሳ በኢራን ላይ ጥቃት ፈጽማለች ስትል ለተባበሩት መንግስታት ድርጅት ወይም ተመድ ዋና ጸሐፊና የጸጥታው ምክር ቤት አቤቱታ አቅርባለች። የእስራኤል አቤቱታ አሜሪካንም ይመለከታል ተብሏል። የኢራቅ መንግስት በጻፈ የእስራኤልን ድርጊት የሚኮንን ደብዳቤ እስራኤል ካለም አቀፍ ህግጋት አፈንግጣም ያየር ክልልን ጥሳ በፈረንጆቹ ጥቅምት 26 ምሽት ላይ በኢራን ወታደራዊ ኢላማዎች ላይ ያየር ጥቃት ፈጽማለች ብሏል። ኢራቅ ከጎረቤት ሀገራት ጋር የጋራ ተጠቃሚነትን መሰረት ያደረገ ጥሩ ግንኙነት እንዳላት በደብዳቤው የተገለጸ ሲሆን ያየር ክልሏ ወይም ግዛቷ ለሌሎች ሀገራት ጥቃት እንዲውል እንደማትፈቅድ ማሳሰቧን ስፑትኒክ ኢንተርናሽናል ዘግቧል። የኢራቅ ጠቅላይ ሚኒስትር መሐመድ ሺያ አልሱዳኒ የኢራቅ የውጭ ጉዳይ ሚኒስትር የሁለትዮሽና የስትራቴጂክ አጋርነት ማዕቀፍ ስምምነቶችን በተመለከተ ከአሜሪካ መንግስት ጋር አፋጣኝ ውይይት እንዲያደርግ መመሪያ መስጠታቸውም ተመላክቷል። እስራኤል ከትላንት በስቲያ የኢራቅን ያየር ክልል ጥሳ በማለፍ ፈጽመዋለች በተባለው ጥቃት በኢራን ኢራቅና ሶሪያ በሚገኙ ከ20 በላይ የኢራን ወታደራዊ ኢላማዎች ላይ ጉዳት ማድረሷን ዘገባው አስታውሷል። የአሜሪካ ጦር በኢራቅ ውስጥ በርካታ የጦር ቤዞች ያሉት ሲሆን እነዚህን የጦር ቤዞች በመጠቀም እስራኤል ጥቃት ማድረሷን የሚገልጹ መረጃዎችም ባለፉት ቀናት ሲወጡ እንደነበር ይታወሳል። በሌላ በኩል ኢራን ለእስራኤል ጥቃት ምላሽ ለመስጠት በእጇ ያሉትን ሁሉንም መሳሪያዎች እጠቀማለሁ ብላለች። ቴህራን እስራኤል ላይ በዚህ ሳምንት መጨረሻ በኢራን ወታደራዊ ኢላማዎች ላይ ለፈጸመችው ጥቃት ሁሉንም አይነት መሳሪያዎች ተጠቅማ ምላሽ እንደምትሰጥ የኢራን ውጭ ጉዳይ ሚኒስትር ቃል አቀባይ እስማኤል ባጋሂ ተናግሯል። ባለፈው ቅዳሜ የአሜሪካው ፕሬዝዳንት ጆ ባይደን በመካከለኛው ምስራቅ አጠቃላይ ጦርነት ያስነሳል ተብሎ የተፈራው ውጥረት እንዳይባባስ ጥሪ ሲያደርጉ ኢራን የእስራኤልን ጥቃት ውስን ጉዳት ነው ያደረሰው ስትል አጣጥላው ነበር። ባጋሂ ኢራን በጽዮናውያን አገዛዝ ላይ ወሳኝና ውጤታማ ምላሽ ለመስጠት እጇ ላይ ያሉ ሁሉንም መሳሪያዎች ትጠቀማለች ብሏል። የአሜሪካ ታንኮች በሩሲያ ጦር ተማረኩ። አሜሪካ ሰራሾቹ አብራም ታንኮች በዩክሬን ዶኔስክ ከተማ በተደረገው ውጊያ በሩሲያ ጦር መማረካቸው ተነግሯል። በዩክሬን እጅ የሚገኙት የምራቪያን ታንኮች ቁጥርም በፍጥነት እየተመናመነ ነው ተብሏል። ከአሜሪካ ለዩክሬን ተሰጡት አብራም ታንኮች በዩክሬን ጦር 47ኛ ብርጌድ ስር የሚገኙ ሲሆን ይሄ ብርጌድ በዶኔስክ ከተማ ፓቭሮቭስክ አካባቢ ከሩሲያ ጋር ባደረገው ውጊያ እነዚህን ታንኮች ለሩሲያ ጦር ማስረከቡ ተነግሯል። የአብራም ታንኮች ወደ ዩክሬን ከገቡ በኋላ በከፍተኛ ሁኔታ እየወደሙ ሲሆን በዩክሬን ጦር መጋዘኖች ውስጥ የሚገኙት የአብራም ታንኮች ቁጥርም እጅግ አነስተኛ መሆኑ ተሰምቷል። በመስከረም ወር ብቻም የሩሲያ ጦር 3 የአብራም ታንኮችን ያወደመ ሲሆን ሁለቱን ደግሞ ከዩክሬን እጅ ማርኳል። የሩሲያና ዩክሬን ጦርነት ከተጀመረ ወዲህ አሜሪካ 31 አብራም ታንኮችን ለዩክሬን የሰጠች ሲሆን ከ31ዱ ታንኮች ከ20 የሚበልጡት ከጥቅም ውጭ ተደርጓል ነው የተባለው። ሩሲያ አብራም ታንኮችን ለማጋየት ድሮኖችን የምትጠቀም ሲሆን ባንድ የጦር ግንባር ላይ የሩሲያው T-72 ታንክ የአሜሪካኑ አብራምስ ታንክ ላይ በመተኮስ ታንኩን ማጋየቱ ነው የተነገረው። የዩክሬን ጦርም ታዲያ እጅግ ዘመናዊ ናቸው ተብለው ከአሜሪካ ለዩክሬን በተሰጡት የአብራምስ ታንኮች ላይ ቅሬታን ሲያቀርብ የነበረ ሲሆን በተለይም ታንኮቹ ለሩሲያ ተክሶች ተጋላጭ መሆናቸው በዩክሬን ጦር እንዳይወደዱ አድርጓቸዋል። የዛሬው ሰሞንኛ ወታደራዊ መረጃችን በዚህ ተጠናቋል። ሰናይ ጊዜ ይሁንላችሁ።